የዘንድሮ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ሻምፒዮን ቅዱስ ጊዮርጊስ ከሶስት ወሳኝ ተጫዋቾቹ ጋር ተለያይቷል። በዝርዝር እናየዋለን። ሀዲያ ሆሳዕና ከትናንት በፊት ሳይጠበቅ የወሰኑት ውሳኔ ብዙዎች ዘንድ አግራሞትን እንደፈጠረ ነው። አሁንም ድረስ እናየዋለን። የፋሲል ከነማ የታዳጊ ፕሮጀክት ተጫዋች ህልፈት በርካቶችን አሳዝኗል። ክለቡም የሀዘን መግለጫ በፌስቡክ ገጹ ላይ አስፍሯል። እናየዋለን። በአሜሪካ ኒውዮርክ በተካሄደ የ23 የ15 ኪሎ ሜትር ውድድር ያሸነፈ ኢትዮጵያዊ አትሌት እየተወደሰ ነው። በዝርዝር እናያለን። በተጨማሪም የዘንድሮ ድላችን ከሌሎች ድሎቻችን የተለየ ነው፣ ስፖንሰራችን ፊታችንን አዙረውብናል ሲሉ ቅዱስ ጊዮርጊስ ክለብ አሳውቋል። ከውጭ እግር ኳስን የሚወድ ሁሉ ሜሲን ይወዳል ሲል ካዝሚሮ ተናግሯል። ባርሴኖ ላይ አሰልጣኙን ሊያራዝም ነው። የአዲሱ ጉዞን ስለጀመረው አማኑኤል ገብረ ሚካኤል እና የበደቡብ አፍሪካ ኢትዮጵያ ሁለተኛ ወሳኝ ተጫዋች የሚሆንበትን ጉዳይ እንዳስሳለን። እንደ ሄንደርሰን ወደ አልኢትፋቅ ሊያመራ ይችላል እየተባለ ነው። የጀርመን ክለብ ባየር ሙኒክ ሀሪኬንን ወደ ማስፈረም እያደረገ ያለው ጉዞ ተስፋ የሚያስቆርጥ ይመስላል። የኦናናን ተተኪ በማፈላለግ ላይ ናቸው ተብሏል ኢንተሮቹ። ይህንም በውጭ ስፖርት እናየዋለን። ሶሎሞን የሕክምና ምርመራው ማጠናቀቁ ተገልጿል። የግለንደኑ ክለብ ቶትናም ሆትስፐር ሜነር ሶሎሞንን በነፃ ለማስፈረም እንቅስቃሴ እያደረገ እንደሚገኝ ይታወቃል። ከሀገር ውስጥ ዋና ዋና መረጃዎችን ሁለት እንጨምራለን። አርባ ምንጭ ከተማ ከቤትኪንግ ኢትዮጵያ ፕሪሚየር ሊግ ቢወርድም የመመለስ እድል አለው እየተባለ ነው። ሌላው በትልቁ እየተወራ ያለው ሰበር ዜና የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ከስልጣናቸው ሊነሱ መሆኑ ነው። እነዚህንና በርካታ መረጃዎችን እንነግራችኋለን። ላይክ፣ ሼር፣ ሰብስክራይብ በማድረግ አብራችሁ እንድትቆዩ እንጋብዛለን። በእርግጠኝነት ከኛ ጋር ስትቆዩ እነዚህንና ሌሎች በመሀል የሚወጡ አዳዲስ መረጃዎችን እየነገርናችሁ እንቆያለን። በቆይታችን የምታባክኑት ጊዜ እንደማይኖርና አዳዲስ መረጃዎችን እንደምትሰሙ ተስፋችን ነው። የመጀመሪያው መረጃ እናድርግ። በቅዱስ ጊዮርጊስ ጀመርን። ሻምፒዮኑ ቅዱስ ጊዮርጊስ ከሶስት ተጫዋቾች ጋር ተለያይቷል። የውድድር ዓመቱን በሻምፒዮንነት ማጠናቀቅ የቻለው ቅዱስ ጊዮርጊስ ከሶስት ወሳኝ ተጫዋቾቹ ጋር መለያየቱን የክለቡ ፕሬዚደንት አቶ አብነት ገብረ መስቀል ተናግረዋል። በዚህም ከፈረሰኞቹ ጋር ከተለያዩ ተጫዋቾች መካከል አንደኛው ከቀናት በፊት ወደ ደቡብ አፍሪካ ያመራውና ሞርኳ ስዋሎስክን ከተሰኘው ክለብ ጋር ለመፈራረም ከጫፍ የደረሰው አማኑኤል ገብረ ሚካኤል ነው። በተጨማሪም በውድድር ዓመቱ 25 ጎሎች ማስቆጠር የቻለው ቶጓዊ አጥቂ እስማኤል ሮዋጎሮ የተሻለ ድል ከወደ ሞሮኮ ስላገኘ ከክለቡ ጋር ተለያይቷል። እንዲሁም በያዝነው ዓመት ኮንትራቱ የተገባደደው ገንዳው የግብ ጠባቂ ቻርለስ ሉዋክጎም ከፈረሰኞቹ ጋር መለያየቱ እርግጥ ሆኗል። ከዚህ ጋር በተያያዘም ክለቡ ቅዱስ ጊዮርጊስ ሶስቱንም ተጫዋቾች በዝውውር እንደሚተካና ከግብ ጠባቂ ጋር ተያይዞ ግን ፊቱን ወደ ኢትዮጵያን ግብ ጠባቂዎች ሊያዞር እንደሚችል ተጠቁሟል ማለት ነው። እንግዲህ ሻምፒዮኑ ቅዱስ ጊዮርጊስ መለያየቱን ተከትሎ አብዛኛው እንግዲህ የጉዟቸውን ወደ ተለያየ የአፍሪካ ሀገራት አድርገዋል። ሶስቱም ተጫዋቾች ከቀናት በፊት ወደ ደቡብ አፍሪካ እንደሚያመራ ያጋራናቸው የፊት መስመሩ ተጫዋች አማኑኤል ገብረ ሚካኤል በትናንትናው ዕለት ጠዋት ወደ ደቡብ አፍሪካ በማቅናት አዲስ ጅማሮን ለማድረግ በደቡብ አፍሪካ ምድር አርፏል። ተጫዋቹ ዛሬ ከጠዋት ላይ ልምምድ ማከናወን ችሏል። በቀጣይ ቀናትም በልምምዶች ላይ በመቆየት ራሱን ለመጪ የፕሪሲዝን ጨዋታዎች ያዘጋጃል በማለት የግል ወኪሉ አዛሪያ ተስፋጽዮን ገልጿል። አማኑኤል ገብረ ሚካኤል ወደ ደቡብ አፍሪካ ማምራቱን ተከትሎ አሁን ላይ ከአቡበከር ናስር ጋር በሊጉ የሚገኝ ሁለተኛ ኢትዮጵያ ተጫዋች ሆኗል። በቀጣይ ዝውውር ቀናቶችም ተጨማሪ የኢትዮጵያን ተጫዋቾች ወደ ውጭ ሀገር ጉዟቸውን እንደሚያደርጉ እየተጠበቀ ይገኛል። ይህ በእንዲህ እንዳለ ቅዱስ ጊዮርጊስ የዘንድሮ ድላችን ከሌሎች ድሎቻችን የተለየ ነው እያለ ነው። ስፖንሰሮቻችን ፊታቸውን አዝረውብን የፋይናንስ ችግር ገጥሞን ነበር። ነገር ግን ችግሩ ሳይበግረን ለዚህ የሻምፒዮንነት ክብር በመብቃታችን ደስታችን ልዩ ሆነዋል ብለዋል። ለችግሩ እጃቸውን ባለመስጠት ትኩረታቸውን ስራ ላይ በማድረግ መስዋዕትነት ለከፈሉት ተጫዋቾቻችንና የአሰልጣኞች ቡድን አባላት ምስጋናችን የላቀ ነው ብለዋል። በዛሬው ዕለት የቅዱስ ጊዮርጊስ ክለብ የቦርድ ሊቀመንበር አቶ አብነት ገብረ መስቀል ደጋፊያችንን የማመሰግንበት ቃላት የለኝም፣ በደስታችን ብቻም ሳይሆን በእንደዚህ አይነት
የችግር ወቅትም አብሮን ቆማል ብለዋል። በቀጣይ አመት አብረውን ለመስራት ቃል የገቡልን አዳዲስ ስፖንሰሮች እየመጡ ነው። ከነርሱ ጋር በመሆን ያጋጠመንን የፋይናንስ ችግርን ወጣዋለን ብለዋል። ተጫዋቾችን በተመለከተ 3 ተጫዋቾችን ሸኝተናል። የተሻለ ድል ስላገኙ ልናስቆማቸው አንችልም። አጎሮ በሻምፒየንስ ሊግ ተሳታፊ ወደ ሆነ የሞሮኮ ትልቅ ክለብ ነው ያመራው። አማኑኤል ገብረ ሚካኤልም ወደ ደቡብ አፍሪካ ሄደው ግብ ጠባቂው ሉኮጓ ኮንትራቱ አልቋል፣ እንደዚሁም የውጭ ሀገር ክለብ ስላገኘ ሄዷል ብለዋል። ሶስቱንም ትናንትና ምሽት የራት ግብዣ አድርገን ሸኝተናቸዋል። በእነሱ ምትክ ከሀገር ውስጥም ሆነ ከውጭ የምናመጣቸው ተጫዋቾች ይኖራሉ። ስለዚህ አሰልጣኝን በተመለከተም የውጭ ሀገር አሰልጣኝ አናመጣም፣ በዘየርሁን ሸንገታ ነው የምንቀጥለው የሚል ሀሳባቸውን ሰጥቷል አቶ አብነት ገብረ መስቀል። ወደ አትሌቲክስ ዜና እንለፍና ወደ ኢትዮጵያ መረጃዎች አድርገን ወደ ውጭ ዝውውር መረጃዎች እንገባለን። በአሜሪካ ኒውዮርክ በተካሄደ 22 የ23 የ15 ኪሎ ሜትር ውድድር ኢትዮጵያ አትሌት ጀማሊ መርማ ማሸነፉ ይታወቃል። በሳምንቱ መጨረሻ የቦታውን ሰዓት በማሻሻል 42:06 በመሮጥ አሸንፏል። በሴቶች ደግሞ ኬንያን ስታሸንፍ ኢትዮጵያዊቷ የሺ ካላዩ ስድስተኛ በመውጣት ውድድሯን አጠናቃለች። አሁን ላይ እንግዲህ አትሌት ጀማሊ መር የቦታውን ሪከርድ በማሻሻሉ ሽልማትና አድናቆት እየተበረከተለት ይገኛል። በነገ ሁለት ጠዋትም አዲስ አበባ እንደሚገባ መረጃዎች ያሳያሉ። የሀገር ውስጥ ጉዳይን አጠናቀን ወደ ውጭ ብንሄድ ደስ ይለኛል። አርባ ምንጭ ከተማ ወደ ቤት ኪንግ ሊመለስ ይችላል እየተባለ ነው። የትግራይ ክለቦች ወደ ቤቲንግ ለመመለስ እንቅስቃሴ ጀምረዋል። ይህን ተከትሎ አርባ ምንጭ ከነማ ወደ ሊጉ የመመለስ እድል አለው። የኢትዮጵያ እግር ኳስ ፌዴሬሽን የትግራይ ክልል ክለቦች ለመመለስ የሚፈልጉ ከሆነ በደስታ እንደሚቀበላቸው አሳውቋል። ይህን ተከትሎ 3 የትግራይ ክለቦች የሚመለሱ ከሆነ አርባ ምንጭ ከነማ 4ኛ ሆኖ ሊመለስ ይችላል እየተባለ ነው። በዓለም አቀፍ እግር ኳስ ፌዴሬሽን በ19 ቡድን መጫወት ስለማይፈቀድ አርባ ምንጭ ከነማ የመመለስ እድል እንዲኖረው ያደርጋል እየተባለ ነው። እስካሁን ባለን መረጃ ለመመለስ ከፌዴራል መንግስት ድጋፍ ተደርጎለት መቀሌ 70 እንደርታ እንደሚመለስ ታውቋል። ሌሎች 2 ክለቦች ወልዋሎ አድግራትና ሽሬ በዚህ ውድድር ዓመት ለመመለስ ሊቸግሩ ይችላሉ። መቀሌ ብቻ ከተመለሰ 18ኛ ክለብ ሆኖ አርባ ምንጭ ከነማ የመግባት እድሉ ሰፊ ነው እየተባለ ነው። ሌላኛው በሰበር ዜናነት ዛሬ የተዘገበው የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ከስልጣናቸው ሊነሱ መሆኑ ተሰምቷል። ከዚህ ጋር ተያይዞ የስፖርት ዘርፍ ሚኒስትር ዴታው አምባሳደር መስፍን ቸርነት ባለብኝ ከፍተኛ ስራ ጣልቃ ገብነት ምክንያት የመወሰን ስልጣን በራሱ ስለሌለኝ ስራዬን በአግባቡ አልተወጣውም ሲሉ ለህዝብ ተወካዮች ምክር ቤት ማህበራዊ ዘርፍ ማስታወቃቸው ዛሬ ተዘግቧል። ይህን ተከትሎም በሚኒስትሩና ሚኒስትር ዴታው መካከል በተፈጠረው አለመግባባት በቅርቡ ከስልጣናቸው ሊነሱ እንደሆነ ከውስጥ አዋቂዎች መረጃዎች መገኘታቸውን ያሳያሉ። ይህ እንግዲህ በኢትዮጵያ ውስጥ በርካታ ቅሬታዎች ሲነሱ እንደነበረ ይታወቃል። በተለይ ከባህልና ስፖርት ሚኒስቴር ጋር በተያያዘ ውሳኔዎች፣ የቋንቋ አጠቃቀምና ሌሎች ጉዳዮች ላይ ቅሬታዎች እንዳሉ ይታወቃል። ቀጀላ መርዳሳም ከኦነግ የብልጽግና መንግስት ለሀገራዊ መግባባት ከሌሎች ፓርቲዎች መወከል ያለባቸው በሚል አንጋፋውን የኦነግ ሰው ቀጀላ መርዳሳን በባህልና ስፖርት ሚኒስትርነት መሾሙ የሚታወስ ነው። ወደ ውጭ መረጃዎች አምርተናል። ክቡራን የውል ስፖርት ቤተሰቦች፣ እግር ኳስን የሚወድ ሁሉ ሜሲን ይወዳል ብሏል ብራዚላዊ ተጫዋች። የቀድሞ የሪያል ማድሪድና የአሁኑ የቀይ ሰይጣኖች ብራዚላዊ አማካይ ካዝሚሮ አርጀንቲናዊን ኮከብ ሊዮኔል ሜሲን አወድሷል። ሊዮኔል ሜሲ አስደናቂ ዘመን ነበረው እና ይህ ሊካድ አይችልም። እግር ኳስን የሚወድ ሁሉ ሜሲን ይወዳል። ከእሱ ጋር መጫወት አስደሳች ነበር ብሏል። ፔሊና ማራዶና ሲጫወቱ ለማየት እድሜ አልደረሰም። ነገር ግን የኔ ትውልድ 3 ምርጥ ተጫዋቾች የሆኑትን ሜሲ፣ ክርስቲያኖና ኔይማርን መመልከት ያስደስቶኛል ብሏል። ለሜሲ እሱን ለመግለጽ ቃላት መጠቀም አልችልም፣ እሱን ማድነቅ ብቻ ነው ያለበት ሲል ካዝሚሮ ተናግሯል። ባርሴሎና የአሰልጣኙን ውል ሊያራዝም ነው እየተባለ ነው። የካታሎኑ ክለብ ባርሴሎና የስፔናዊን የክለብ አለቃ ዣቪ አሎንሶን ውል በረጅም ጊዜ ኮንትራት ሊያራዝም መሆኑ ተዘግቧል። ከስፔን የወጡ መረጃዎች ዣቪ እና የክለቡ ተወካዮች ከአሰልጣኙ እስከ ፈረንጆች 26 በሚቆይበት ውል ላይ ከስምምነት ለመድረስ መቃረባቸውን ነው የጠቆሙት። የቀድሞው ክለብ ተጫዋችና የአሁኑ አሰልጣኝ ዣቪ ክለቡን ከተረከበበት ጊዜ ጀምሮ ጥሩ ጊዜን እያሳለፈ እንደሚገኝ የሚታወቅ ነው።
በነገራችን ላይ ሄንደርሰን ዛሬ ወደ አልኢትፋቅ ሊያመራ ይችላል እየተባለ ነው። እንግሊዛዊ የቀዮቹ አማካይ ጆርዳን ሄንደርሰን ወደ ሳውዲው ክለብ አልኢትፋቅ የሚያደርገው ዝውውር ወደ መጠናቀቁ እየደረሰ መሆኑ ተዘግቧል። ተጫዋቹ ለዝውውሩ ይሁንታውን አሳይቷል። በተጨማሪም የተጫዋቹ ባለቤት ክለቡ ሊቨርፑልም ተጫዋቹን አሳልፎ ለመስጠት ፍቃደኛ መሆኑን የተገለጸው። ሌላኛው የሃሪኬን ጉዳይ እንደነ ዴክላን ራይስ በፊት ማለት ነው አሰልቺ ሆኗል። ዝውውሩ የጀርመኑ ክለብ ባየር ሙኒክ ተወካዮች ሃሪኬን ለማስፈረም በሚያደርጉት ጥረት ላይ የቶትናሙ ሊቀመንበር ዳንኤል ሊቪ ትልቅ እንቅፋት መሆናቸውን ቀጥለዋል ብለዋል። ሙኒኮች በትናንትናው ዕለት ለስፐርስ ያቀረቡት ሁለተኛ ዙር እና እስከ 87 ሚሊዮን ዩሮ የሚደርሰው ጥያቄ ውድቅ መደረጉ የሚታወስ ነው። በዚህም ሙኒኮች በሌቪ ድርቅና እጅጉን መሰላቸታቸውን እና በዝውውሩ ተስፋ ወደ መቁረጥ እያመሩ እንደሆነ ተገልጿል ማለት ነው። ሌላኛው ደግሞ ወደ ግብ ጠባቂ ዜና ያደርሰናል። የኦናናን ተተኪ እየፈለጉ ነው ተብሏል። ወደ ማንቸስተር ዩናይትድ ለመጓዝ በተቃረበው ካሜሩናዊ ግብ ጠባቂ አንድሬ ኦናና ምትክ ኢንተሮች ግብ ጠባቂ ለማስፈረም እያሰቡ እንደሚገኙ ተዘግቧል። ኢንተሮች በኦናና ምትክ ሙኒኩን የግብ ዘብያን ሶመርን ለማስፈረም እንደሚፈልጉን የተገለጸው። ሮዘነሪዎቹ ለኦናና ጉዳይ እልባት ካበጁ በኋላ ሶመርን ለማስፈረም ለሙኒክ 6 ሚሊዮን ዩሮ የዝውውር ሂሳብ ለማቅረብ በዝግጅት ላይ እንደሚገኙ መረጃዎች ያመለክታሉ። ሶሎሞን የሕክምና ምርመራውን ማጠናቀቁም የተገለጸው በዛሬው ዕለት ነው። ሌላኛው መረጃችን ነው። የለንደኑ ክለብ ቶትናም ሆትስፐር ሜነር ሶሎሞንን በነፃውን ለማስፈረም የመጨረሻ ደረጃ ላይ መድረሱ ተገልጿል። ተጫዋቹ በዛሬው ዕለት ለንደን ከተማ በመገኘት የሕክምና ምርመራውን በስኬት ማጠናቀቁም ተዘግቧል። ይህን መረጃ እየነገርናችሁ እያለ ሌላኛው የወጣው በተጠናቀቀ የውድድር ዓመት የቤቲንግ የኢትዮጵያ ፕሪሚየር ሊግ ምርጥ ዓመትን ካሳለፉት ተጫዋች መካከል አንዱ የሆነው ቢኒያም በላይ ከሀገር ውስጥ መገናኛ ብዙሃን ጋር ቆይታ አድርጓል። ከኢትዮጵያ ፕሪሚየር ሊግ ቀደምትና አሁን ካሉ ተጫዋቾች መካከል የምታደንቀው ተጫዋች ማን የሚል ጥያቄ ቀርቦለት ነበር። አዳነ ግርማ ምን ተስኖት አዳነና ሽመልስ በቀለን እንደሚያደንቅ ገልጿል። ይሄ ውድድር ዓመት ለአንተ በአንድ ቃል ሲገለጽ ምን ይመስላል የሚልም ለቢኒያም በላይ ቀርቦ እንደነበረ መረጃውን እያጋሯችሁ እያለ ወጥቷል። ቢኒያምም ያለፍንበትና ያደከምንበት ያለንን ነገር ሁሉ የሰጠንበት ነው። የድካማችን ፍሬ አፍርቶ ዋንጫ አሸንፈናል። ፈጣሪ ይመስገን፣ ደስታውን መግለጽ ግን ከባድ ነው ብሏል። ቀጣይ ዓመት እቅድ ምንድን ነው የሚልም ለድንቁ ተጫዋች ቢኒያም በላይ ጥያቄ ቀርቦ ነበር። ቀጣይ ዓመት እቅድ ብዙ ነው፣ ከቅዱስ ጊዮርጊስ ጋር ብዙ ዋንጫ ማሸነፍና የራሴን ብቃት ከዚህም በላይ ማሻሻልና በእያንዳንዱ ጨዋታ ላይ ተጽዕኖ መፍጠር ፈልጋለሁ ብሏል። ቅዱስ ጊዮርጊስ ደጋፊዎች እንዴት ትገልጻለህ ተብሎም ነበር። ይህንን ቡድን ከተቀላቀልኩ ቀን አንስቶ ያሳየኝን ፍቅርና ክብር በህይወት ያረሳውም ለእነርሱ ቃላት የለኝም። ከእኛ ጋር እኩል ለፍተዋል። በዚህም ዋንጫውን ወደ ቤታቸው መጥቷል። እንኳን ደስ አላችሁ ለማለት ወዳለው ብሏል። ቢኒያም በላይ በዚህ ውድድር ዓመት የአመቱ ምርጥ ተጫዋች እጩ ዝርዝር ውስጥ መካተት የቻለ ተጫዋች ሲሆን በቡድንና በግልም ጥሩ አመትን ማሳለፍ የቻለ ነበር። ዘንድሮ ብዙ የተባለለት የኢትዮጵያ ቤትኪንግ ፕሪሚየር ሊግ በቅዱስ ጊዮርጊስ በ64 ነጥብ ሲበላው ባህር ዳር ከነማ ደግሞ በአራት ነጥብ አንሶ በአሳዛኝ ሰዓት ልክ እንዳርሰናል ማለት ነው በተደጋጋሚ ነጥብ መጣሉን ተከትሎ ዋንጫውን ማጣቱ ይታወሳል። የመጨረሻ ያደረግነው ትንሽ የሚያሳዝን ዜና ነው። ወደ ፋሲል ከነማ ይወስደናል። ከ2006 ጀምሮ በጎንደር ከተማ ሴቶች የታዳጊዎች ፕሮጀክት በምንትዋብ ፕሮጀክት ውስጥ ጅማሯን በማድረግ ለከተማ ቹን ጎንደር በተለያየ ክልል ውድድሮች ከተማውን ወክላ በመጫወት ከዛም ፋሲል ከነማ ስፖርት ክለብ የሴት ቡድን ከ2010 እስከ 2015 ዓ.ም ለአምስት ዓመት በቡድን ውስጥ በመካተት ከፍተኛ አገልግሎት ስትሰጥ የነበረችው ተጫዋች ህይወት አልፏል ብሏል ፋሲል ከነማ ስፖርት ክለብ። ይቺ ተጫዋች እሸቴ ሻምበል በመጀመሪያው ዙር የ2015 ውድድር በሰበታ ከተማ እየተደረገ በነበረው ውድድር ላይ እየተጫወተች እያለ ባጋጠማት ድንገተኛ ህመም የህክምና እርዳታ ሲደረግላት ቆይቷል ብሏል። ይሁን እንጂ ህመሟ ሊሻላት ባለመቻሉ ወደ ጎንደር ከተማ በመመለስ በጎንደር ሪፈራል ሆስፒታል ህክምናዋን ስትከታተል ቆይታለች ተብሏል። ከህመሙ አገግማ ከሆስፒታል በመውጣት ለ2016 ውድድር ራሷን በልምምድ ለማቆየት በዝግጅት ላይ ባለችበት ወቅት በድንገተኛ ሁኔታ ህይወቱ አልፏል ተብሏል። ፋሲል ከነማ ስፖርት ክለብ በተጫዋች እሸቴ ሻምበል ድንገተኛ ሞት የተሰማውን ልባዊ ሐዘን ገልጿል ብሏል። ለስፖርት ቤተሰብና ለፋሲል ከነማ ቤተሰቦች ሁሉ ስፖርትም ለ
ለሟች ተጫዋቿ ህልፈት የተሰማውን ሀዘን ይገልጻል። ነፍሲ ማር ለማለት እንወዳለን። በዚሁ አጋጣሚ ክቡራን የሁሉ ስፖርት ቤተሰቦች በመሀል መረጃዎች እየወጡ ስለነበረ የሀገር ውስጥ የውጭ ሄድ መለስ እያልን የተለያዩ መረጃዎችን ስናጋራችሁን የቆየ ነው። እንደተለመደው አዳዲስ መረጃዎች ሲወጡ ወደ እናንተ ይዘን ነው የምንመጣው። በዛሬው ዕለት የመራረጥናቸውና ለእናንተ ይሆናሉ ያልኳቸውን መረጃዎች አበቃው። መልካም ጊዜ እንዲሆንላችሁ ተመኘው።